ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶክሆልም በሐዋርያነ ሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን። እግዚአብሔር አብዝቶ ይባርካችሁ። ትምህርቱን አብረን እንከታተል። ሰላም የእናንተ ወንድ እግዚአብሔር ቤተሰቦች፣ ዛሬ ምናየው የእግዚአብሔር ሐሳብ ከእግዚአብሔር ቃል መዝሙር ዳዊት 34 ቁጥር 19 ያለው ነው። ከመከራ ሁሉ ነፃ ያወጣችኋል የሚል ቃል ነው። እግዚአብሔር የተባረከ ይሁን። እዚህ ቃል ምናየው ሶስት ነገር ተናግረዋል ዳዊት። ነምበር 1 የተናገረው ጻድቅ መከራ አለ። ስለ ጻድቅ የሚለው ቃል ሁለተኛ ቆሮንቶስ 5:21 ከመጣን እሱ ኃጢአት ሆነ እኛ የእግዚአብሔር ጽድቅ ተብለን እንድንጠራ ይላል። ጻድቅ መጀመሪያ በክርስቶስ የሆነ ሰው ማለት ነው። ሁለተኛው መከራ አለበት አለሳ። ጻድቅ መከራ አለበት። በትዳር ሊሆን ይችላል፣ በኢኮኖሚ፣ በልጆች፣ በአባት፣ በእናት፣ በሚስት፣ በባል፣ በየትኛውም የህይወት ኤሪያ ጻድቅ መከራ አለበት አለ። ሶስተኛ ግን ከማንኛውም መከራ ሁሉ ነፃ ያወጣዋል አለ። ታላላቆቹ መከራ ትቶ ታናናሾቹ ነፃ ያጣል፣ ወይም ታላላቆቹ ነቅሎ ታናናሾቹ ግን ያው ይተዋል እግዚአብሔር አለ። መከራም ይባል እግዚአብሔር ከሁሉ ነቅሎ ያወጣዋል ነው ያለው። አንድ ማወቅ ያለብን ነገር አለ። እግዚአብሔር ህዝብ እግዚአብሔር በመከራ አያስተምርም። እግዚአብሔር የሚያስተምረው በቃሉና በመንፈሱ ነው። በጌታ በኢየሱስ ዛሬ አንገልበላችሁ። ብዙ ሰው የሚለው በበሽታ፣ በድህነት፣ በመርገም፣ በእጦት፣ ባለመከናወን፣ በማንኛውም ይህ መሳይ የመርገም ንክክ ያለበት የአጋንንት ንክክ ያለበት ነገር እግዚአብሔር አያስተምርም። God is not devil። እግዚአብሔር ሰይጣን አይደለም። ሁለተኛ ጢሞቴዎስ 4:18 እንዲህ ይላል፣ በኤሻ ብዙ ሰዎች ተውኝ፣ እግዚአብሔር የልጁ የኢየሱስ ክርስቶስ ወንጌል በእኔ ይሰበክ ዘንድ ከመከራ ሁሉ ነፃ ያወጣኝ፣ ወደ መንግስቱ ደግሞ በሰላም ያስገባኛል አለ። ከመከራ ሁሉ ነፃ ያወጣኝ፣ ከመከራ ሁሉ። በጣም የሚገርመኝ ነገር ሁሉ ተውኝ፣ እግዚአብሔር ከኔ ጋር ይሆን ዘንድ አለ። ዛሬ ማንም አይነት ሰው ምን አይነት ነገር ኑሮበት የተዋችሁ ምልክት ነግራችሁ እግዚአብሔር ከእናንተ ጋር እንዲሆን ስለፈለገ ነው። አይዟችሁ፣ ደስ ይበላችሁ። እግዚአብሔር ግን ከመከራ ሁሉ ነፃ ያወጣኛል። አያችሁ፣ ኢዮብ ደስ የሚል ቃል ተናግረዋል። ከስድስት መከራ ነፃ ያወጣታል፣ እረ ከሰባቱ መከራ ነፃ ያወጣል አለ። ሰባት መልአክ፣ ሰባት መንፈስ፣ ሰባት ከዋክብት ያለ መጽሐፍ ይናገራል። ሰባት ማለት ሙላት ያመለክታል። ስለዚህ ከእያንዳንዱ ሙላት እግዚአብሔር ነፃ ያወጣል። እንዴት? የተፈጸመው የመስቀል ስራ መናገር ጀምሮ ተባርኬያለሁ፣ ተፈውሻለሁ፣ ነፃ ወጥቻለሁ፣ ድኛለሁ፣ አም ቪክትረስ፣ አም ብለስድ። ይህ ቃል መናገር ስትጀምሩ ዛሬ የተናገራችሁት የሆነ ነገር ይነቅላል። ነገር ስትናገሩ የሆነ ነገር ይነቅላል። ከነገ ወዲያ ይሄን ነገር እየተነቀለ እየተነቀለ ነፃ ትወጣላችሁ በኢየሱስ። ኦል ኦፍ ዘ ሳድን ህይወታችሁ ከተወሰኑ ቀን ወራት በኋላ ሙሉ በሙሉ ወደሚነው የእግዚአብሔር ሐሳብ ይገባል። እናት የእግዚአብሔር ሐሳብ እንደሱ ነው። ሲያያችሁ በመከራ ስታልፉ አይደል፣ ሲያያችሁ በስደት፣ ሲያያችሁ በረሃብና ጦስ ስታልፉ ደስ አይለውም። አባት ነው። ሉቃስ 11:11 እናንተ እኮ ክፉዎች ናችሁ፣ የልጃችሁ ክፉ ነገር ማየት አትፈልጉም፣ እንዴት የሰማይ አባት እውነተኛ አባት ለሚፈልጉት መልካም ነገር አይሰጥም። አያችሁ ዘፍጥረት 1:1-31 እግዚአብሔር በሁሉ ቦታ ላይ ስታዩት እዛ ስፍራ ላይ መልካም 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 መልካም፣ ስድስት ቀን ሰባተኛው ቀን ደግሞ ብዙ መልካም መሆኑ አየ የፈጠረው ነው የሚለው። በጌታ በኢየሱስ ክርስቶስም ዛሬ የመስራች ነግራችሁ በዚህ አካባቢ በእኛ ሰዓት የምሽት ነው የምናገራችሁ፣ ግን ደስ የሚል በፊት ለፊታችሁ ብርሃን አለ። በኢየሱስ ከመከራ ሁሉ ነፃ ያወጣችኋል። አውጅት ያቃል። ተባረኩ። እኔ ተባርኬያለሁ፣ ተፈውሻለሁ፣ ድኛለሁ። ጨለማ በእኔ አይነግስም። አሜን። በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን። በተጨማሪ በሐዋርያነ ሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት በድምጽ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙን። ሙሉ አገልግሎት እንሰጥዎታለን። በተጨማሪ
ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫኑ። በሚቀጥለው በሌላ ትምህርት እስከንገናኝ ደህና ሁኑ። እናንተ የተባረካችሁ ናችሁ።